وسيطان بسواسطو لكراكل كرمموات أبرو أفاف بجركا دقاق مي مهنيت قمي ودي قاتو باربار بلو ركانين كسوات الدمي دج سلاموان بارات تقر تنبر ككي تصالمي بس قايم من الدون So bring back, down the bill. እሳታ ነን ወይ አበባ በቅንቅ ስንባባ ባከነች ልጅነታችን እየቃተተን ስናነባ ተመልካቾቻችን አሁን የምገኘው በአንጋፋው ብሔራዊ ቲያትር መድረክ ላይ ነው የባለቅኔ ሎሬት ጸጋዬ ገብረመድን እሳት ወይ አበባ እንዲሁም ሌሎች ግጥሞች በቲያትር መልክ ተመድርከዋል ከተዋናዮቹ ካዘጋጆቹ ጋር ቆይታ እናደርጋለን አብራችሁን ቆዩ ህይወት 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 ቢራ ቢሮ የጋሽ ሎሬት ጸጋዬ ገብረመድን እሳት ወይ አበባ የግጥም መድብል ወደ ቲያትር መልክ ቀይረን ነው ያመጣ ነው አዲስ ነገር ነው ይሄ ለተማሪዎችም እንደ መማሪያ ሊሆን ይችላል ለኛም መማሪያ ነው ለተማሪዎችም እንደ መማሪያ ሊሆን ይችላል እንደገና ለኦዲየንሱ ደግሞ ይሄ ወጥ የሆነ ታሪክ የለውም የሆነ ታሪክ ምናምን የለውም ይሄንን ታሪክ ለማድረግ ነው የሞከር ነው ግጥምና ዳንስ የተዋሃዱበት የግጥምና ሐሳብ በኮንተምፖራሪ ዳንስም በተለመደው የቲያትር አሰራር ፎርምም አብረው ተቀናይቶ የቀረበበት ስለሆነ አዲስ አይነት አቀራረብ ያልብ ይከምታል ተዋናይ ብዙ ጊዜ ገጸባር ውስጥ ገባና ዝም ብለ መናገር ነው አሁን እዚህ ላይ ለየት የሚያደርገው ግን ተዋናዩም አንዳንድ ቦታ ላይ እንዳያያቸው ይደንሳሉ እያሉትም ዳንሱን አብረው ከሰንታቸው ጋር ያዋሉታል ቃል ሲደመር አካላይ እንቅስቃሴ ፕላስ አክቲንግ አለው ካገር ሞት ወዲያላት ሞት ካገር ምጥ ወዲያላት ታምት እስከመጨ የሆነ አዋሽ ራስክን በራስን ምጥቱ አዋሽ አለበት አዋሽ የራሱ በጣም የሚገርም ትልቅ ስራ ነው አዋሽ ማን ነው ምንትስ እሳት ወይ አበባ እና ይድረስ ነው በዚህ መልኩ ተቀናብሮ ሲመጣ ዳንሱን ሙዚቃውን ግጥሙን በራሱ አዲስ ነው ማለት ግጥማዊ ተውኔት ሳይሆን ግጥምን በቲያትር ማድረግ ራሱ አዲስ ነገር ነው የታሪክ ሰንሰለት በመፍጠር የተያዙ ናቸው ያንን ያደረገው ራሱ አዘጋጁ ነው ኢማጂነሪ ላይን ተጠቅሞ የፈጠራ ስልጣኑን ተጠቅሞ ሰንሰለት አብጅቶላቸው አንዳንዶቹን እንደዛ አድርጎ ሰርቷቸዋል አንዳንዶቹ ደግሞ ራሳቸውን ይችላሉ እንዲቀርቡ አድርጓቸዋል ከባድ ነው ከባድ ያደረገው ነገር ምንድነው ቃላቱን የምትረዳበት መንገድ እኔ እናንተ እንደምናወራው የአማርኛ ቃላት አይደለም ጋሽ የሚጠቀመውና ትንሽ ተጠር ያለ ነው ተጠር ያለ ነገር ደግሞ ስተረጉም ተጠር ያለ ሂደትና ተጠር ያለ አሳሰብ ይፈልጋል አብዛኞቹ አዲስ አበባ ዩኒቨርሲቲ ላይ 26 ያስተማርኳቸው ስለሆኑ በቀላሉ ነበር ሲዋሃዱ የነበረው ከዳንሱ ጋርና እንደምንፈራው ወይም ደግሞ እንደሰጋ ነው አይደለም ሁልጊዜም ኢንተርቴን ታደርገዋል ሁልጊዜም አብሮ ይሆናል ሁልጊዜም ያድሳል ሁልጊዜም ይገልጽልሃል ወደፊትህንም ዛሬህንም ትላንትናህንም ይነግርልሃል የጋሽ ጸጋዬ ስራና ሁልጊዜ አዲስ ለኔ ሁልጊዜ አዲስ ነው እርስ በርስ ሰው በመሆናችን ምን መሆን እንዳለብን እንዴት መቀጠል እንዳለብን ፍቅርን ፈራው ሲላሁን ጋሼ ለምንድን ነው የምትፈራው የሚል ጥያቄ ተነሳበት አይ ዊሽ ላይክ ቢኖር ዛሬ በጠይቀው ነው ደስ ይለኛል ይሄን ጥያቄ ለምን ትላንትና ፈራ ከንፈር እየተናከሱ ከግራቸው ስር ሳልነስ ቡራኪያቸውን ሳይጨርሱ አሙኝ ያው ድሳት ላይ እንደነበረ ይታወቃል እሱን እስኪጨርሱ ነው ኦልሞስት ያለቀ ይመስለኛል አብዛኛውን ጥቃቅ ነገሮች ናቸው ይመስለኛል ይቀሩት እነሱ እንዳለቁ እንጀምራለን ያ ደግሞ አይ ቲንክ ከአንድ ሳምንት ወይ ሁለት ሳምንት ከዚህ በኋላ ቢፈጅ ነው ማክሲመም ሁለት ሳምንት የድራሲ ቤት ጠራ
የእድሜ ጀንበሬ ጠለቀች፣ ቅድመ ፍጥረቴ አሸለለች፣ ልደቴ